እንግዲህ ዛሬ የምናየው ስለ ቴብሎች ይሆናል ማለት ነው። ከዚህ ቀጥሎ ደግሞ ወደ ፎርምስ ከዛ ደግሞ ወደ እንትኖች እንሄዳለን፣ ወደ ፍሬም ሴቶች እንሄዳለን። A table is a matrix of cells. The cells can include almost any element. Some cells have a row or column labels and some have data. ቴብሎች የሚያስቀምጡልን እንትን ብቻ አይደለም፣ ይሄ ቴክስት ብቻ አይደለም፣ በዳታቸው ውስጥ የሚያስገቡ ማለት ነው። ኢሜጅም ከውስጣቸው ሊያደርጉ ይችላሉ። A table is specified as the content of a table tag. በቴብል ታግ ነው ቴብል የምንሰራ። each row of a table is specified as the content of tr tag. tr tag የሚለው ቴብል ሮ ለመስራት ይጠቅመናል። th የሚለው ሄዲንጎችን ለማስገባት እንዲሁም td የሚለው ደግሞ ዳታዎችን ለማስገባት እንጠቀምበታለን ማለት ነው። ቴብል ቤዚክ ፎርማቲንግ a border attribute in the table tag specifies a border between the cells. if border is set to border, የቦርደርን ቫልዩ ቦርደር የሚለው አትሪቢዩት ነው የቴብል እና ቦርደር የሚለውን ቦርደር ካላችሁት ዲፎልቱ አንድ ነው በርግጥ፣ ወይም ደግሞ ቦርደር ካላችሁት የብሮሰሩን ዲፎልት ያደርጋል እያለን ያለ the border attribute can be set to a number which will be the border width. ቦርደር ዊድዙን መወሰን ትችላላችሁ። አሁን ለምሳሌ 4 ካረጋችሁት እየወፈረ ነው የሚሄደው ቦርደር ዊድዙ ማለት ነው። 5 ካረጋችሁትም እየወፈረ ነው የሚሄድ። ልክ እንደ ሄዲንግ አይደለም። ሄዲንጓን እንትን ነው ተለቅ ያለ ነው። በዚህ ኬዝ ደግሞ ቦርደሩ ቁጥሩ በጨመረው ቁጥር የቦርደሩን ዊድዝ ያው ዊድዝ ስለሆነ እየሰፋ ይሄዳል ማለት ነው። without the border attributes the table will have no lines. ቦርደር አትሪቢዩትን ማለት ተጠቅማችሁ ኢምፒቲ ካረጋችሁት ያጠፋዋል ቦርደሩን። ነገር ግን ቦርደር አትሪቢዩት ካልተጠቀማችሁ ቦርደር ያደርግበታል በዲፎልት። tables are given titles with the caption tag which can immediately follow table ማለት ነው። ቴስስ ምናምን ሲሰሩ አይታችሁ ከሆነ በተለይ ሲቪል ኢንጂነሮች ፎቶ ያነሳሉ እና እዛ ላይ ፊግ ምናምን እያሉ ከታች ይጽፋሉ። ልክ ካፕሽን የሚለው ይሄ ቴብሉን የሚገልጽ ነው። ልክ የፒክቸሮችን ከታች ፊግ ምናምን ብላችሁ የማይክሮስኮፕ ምናምን ትዝ ይላችኋል የሰባተኛ ክፍል ምናምን፣ ልክ እንደዛ ይሄ ካፕሽን የሚለው ደግሞ የቴብሉ እንትን ነው ታይትል ነው ማለት ነው። ወይም ደግሞ በዩቲዩብ ካፕሽን ልታውቁ ትችላላችሁ። እሱ ደግሞ ሰብታይትል ማለት ነው። እዚህ ጋር ቴብል ቦርደር አለ። እዚህ ጋር ቴብል ቦርደር አለው። ፕራይስ ኦፍ ስለዚህ ችን መስራት ማለት ነው። እኛ ፕራይስ ኦፍ ፍሩት አለና ካፕሽኑን አንጻፈ ቴብል ቲአር ብሎ ከውስጡ ፍሩትና ፕራይስን አስገባ። በሄዲንግ ቲኤች ነው የተጠቀመው ለሁለቱም። ከዛ ደግሞ ቲአር ብሎ ሌላ ሁለተኛ ሮ ፈጠረ። በሁለተኛው ሮ ያስገባው አፕል እና ፓውንድ 20 ሴንት የሚለውን ያስገባ። ሁለቱን ዳታዎች አስገባ ማለት ነው። ከዛ ደግሞ እንደገና ሶስተኛ ሮ ፈጠረ። ኦሬንጅ እና 50 ፓውንድ 0.5 ፓውንድ እንደዛ ማለት ነው። ከዛ ይሄንን አሁን እኛ እንሰራዋለን ማለት ነው። እችን እያየን ስዕሏን እያየን እንሰራዋለን። እዚህ ትሆንና ከዛ እችን እያየን እዚህ ጋር እንሰራታለን። ስለዚህ እዚህ ጋር ቴብል እንበል። ከዛ ቦርደር እኩል ይሆናል አንድ ልበለው። ከዛ ቴብሉ እንትን አለ። ካፕሽን ልጻፍ እዚህ ጋር። የካፕሽኑ ምንድነው? ፕራይስ ኦፍ ፍሩት ነው። ሳይዙ ትንሽ ቀነስ እንዲታየን። ከዛ አሁን እንግዲህ 3 ሮ እንፍጠር። ይሄኛው አንድ ሮ ነው። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ። ከዛ ከዚህኛው ሮ ውስጥ ስንት ዳታ አለው? 2 ዳታ አለው። ግን ዳታው ምንድነው? ሄዲንግ ስለሆነ ቲኤች የሚለውን ነው የምንጠቀም። ለዛ ነው እንትን ያደረገባቸው አይታችሁት እንደሆነ ስትሮንግ ያደረጋቸው ለዛ ነው። ስለዚህ ቲኤች የሚለውን ተጠቀም። እችን ኮፒ እናደርግና እዚህ ጋር ኮንትሮል ፕላስ ቪ ወደ ፕራይስ እንቀይራት። እችን ደግሞ ዳታ እናስገባባት ከውስጧ ቲዲ እያልን ማለት ነው። 2 ዳታ ነው ይሄ ያለው። ከተመረለው እዚህ ጋር ፔስት አንድ ዜን ጨምር። አሁን ደግሞ የምናስገባ አፕል እና ፓውንድ ስለሆነ ዝም ብለን ኮፒ ፔስት አናደርገው። በኢንቲቲ ነምበር ወይም በኢንቲቲ ኔም ነው የምንጠቀም። እኔ ደግሞ ኢንቲቲ ኔም ብጠቀም ይሻለኛል። ስለዚህ በኢንቲቲ ኔም እንጠቀማለሁ ማለት ነው። እንደዚህ አድርገን እንጽፋለን። የታችኛው ተመሳሳይ ነው። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ
እችን ወደ 5 መቀየር እችን ደግሞ አፕል የምትለዋን ወደ ኦሬንጅ መቀየር ነው። ሳይዟን ልቀንስና ላሳያችሁ። የሰራናት እችን ትመስላለች። እችናት የሰራናት እና ደግሞ በትልቁ አድርጌ ላሳያችሁ ከመጀመሪያው ጀምሮ እችናት ማለት ነው። ከፈለግን እዚህ ጋር ቴብሉን ማለት ነው አላይመንቱን ሴንተር ማድረግ እንችላለን። ሴንተር ላይ እንዲሆን ማለት ነው። ሪፍሬሽ ነው ብለው አሁን እዚህ ጋር ሪፍሬሽ ብለን 29ኛውን ንክፈት። ፕራይስ ኦፍ ፍሩት ብሎ እንደዚህ ሰራለን ማለት ነው። ከፈለግን ደግሞ ፕራይስ ኦፍ ፍሩት የሚለው ካፕሽኑ ከታች ማድረግ እንችላለን። እንደሱ ለማድረግ ምንድነው የምናደርግ? እዚህ ጋር ካፕሽኑ ላይ አላይን ብዬ ቦተም ማለት እችላለሁ። ሳይዙ ልጨምረው እንዲታያችሁ። እዚህ ጋር ቦተም ብለው ከታች አደርገዋል ማለት ነው። ፕራይስ ኦፍ ፍሩትን ሪፍሬሽ ነው ብለው እዚህ ጋር እንደምታዩት ካፕሽኑ ከታች ሆነ ማለት ነው። አሁን ደግሞ ወደ ቀጣዩ ቴብል እንሂድ። ቦዝሮ ኤንድ ኮለመን ቴብል ይላል። ይሄኛው ትንሽ ተለቅ ያለ ቴብል ነው። ምንድነው ይሄ? እዚህ ጋር እንደምታዩት ፈርስት ጁስ ድሪንክስ ሚል ካፕሽን አለ። ከዛ በተጨማሪ ስንት ሮ አለው? 1 ሮ አለ፣ 2 3 4 የብሬክፋስት የላንች የዲነር እና የፍሩቶች ያሉበት ማለት ነው። ከእያንዳንዳቹ አሁን ለምሳሌ ከመጀመሪያው ሮ ዳታዎቹ አፕል፣ ኦሬንጅ እና ስክሪው ድራይቨር ናቸው፣ ሄዲንግ ናቸው እነሱ። ሁለተኛው ሮ ላይ ደግሞ አንደኛው ሄዲንግ ነው፣ ሶስቶቹ ቀሪዎቹ ዳታ ናቸው። ለላንች እና ለዲነርም እንደዚሁ ተመሳሳይ ይሄንን እንሰራዋለን ማለት ነው። እንደዚህ እናደርግና እንትኗን ብቻ የምትሰራዋን ብቻ እንደዚህ እናደርጋት። ሳይዟ ትንሽ እንደዚች አሁን ትንሽ ይቀነስ፣ ትንሽ ይጨመር፣ ጥሩ ነው። እንደዚህ ወደዚህ ወደዚህ። በቃ አሁን መስራት እንጀምር ማለት ነው። አዲስ እንትን እንፍጠር፣ ኤችቲኤምኤል ፋይል እንፍጠር፣ 30ኛ እንፍጠርና እዚህ ጋር በድጋሚ ቴብል እንስራ። እዚህ ጋር ቴብል ብለን ከዛ ቦርደር ቴብል ብለን ዝም ብለን መተው እንችላለን። ግን አሁን የምንጠቀመው ነገር አለ። ስለዚህ ያ ምንድነው? ስታይል ነው። ከዛ ቦርደር ኮለፕስ እንላለን። አሁን ይሄ ሲኤስኤስ አልተማርንም በእርግጥ ገና ማለት ነው። ነገር ግን እዚህ ጋር እንደምታዩት ይሄ የቅድሙን ቴብል አይታችሁት እንደሆነ ሁለት እንትን ነው ያለው፣ ማለትም ድግግሞሽ አለ። የሄዲንጉ የዳታው የራሱ ቦርደር አለው፣ እንዲሁም ደግሞ የቴብሉ አጠቃላይ ቦርደር አለው። ስለዚህ ተደጋገመ። ይሄን ድግግሞሽ ለማጥፋት ስታይል የሚለውን አትሪቢዩት ተጠቅማችሁ እንትን መጻፍ ትችላላችሁ ማለት ነው። ይሄ ኢንላይን ሲኤስኤስ የምንለው ነው፣ የምናስገባበት ዘዴ ነው ብላችሁ ኮላፕስ ካላችሁት አንድ ብቻ ነው የሚኖረው ማለት ነው። ማለትም የአጠቃላይ የቴብሉ እንጂ እያንዳንዳቸው ቴብል ዳታ ወይም ደግሞ ቴብል ሄዲንጉ የራሳቸው የሆነ ቦርደር አይኖራቸውም። ከዛ ሌላ የሚያስፈልገን ነገር አላይመንቱን ሴንተር እናድርገው። ቴብሉ አላይን እዚህ ጋር ቴብል አላይን ብለን ሴንተር እንበለው። እሺ አሁን እዚህ ጋር ስንት ሮ አለን ተባብለናል? 4 ተባብለናል። ስለዚህ 4 እንስራ። 1 ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ የታለች ኢሜጇ ችት። ከዛ ካፕሽን ያስፈልገዋል። ካፕሽኑን እዚህ ጋር እንጻፈው። ካፕሽን ከቴብሉ መጀመሪያ ሰዓታችን አልቋል እያለ ነው። እቺን እንጨርሳት። ካፕሽን እሺ እዚህ ጋር እንደዚህ። ከዛ ካፕሽኑ ላይ ፍሩት ጁስ ድሪንክስ ፍሩት ጁስ ድሪንክስ እንክስ አለ ማለት ነው። ከዛ ይሄኛው የመጀመሪያው እቺ ኢምፒቲ ናት ማለት ነው። ምንም የላትም፣ ኢምፒቲ ሴል ነው የሚላት እና ደግሞ ሄዲንግ ናት። ሌሎቹ ደግሞ ዳታ ናቸው። ስለዚህ ቲዲ እንላለን ማለት ነው። ዳታዎቹ የመጀመሪያው 3 ጊዜ ኮፒ እናድርግ። ዳታ ኮንትሮል ፕላስ ሲ ለቀሪዎቹ ማለት ነው። ጽሁፍ ከጻፍን በኋላ ኮፒ ከምናደርገው አሁን ኮፒ እናደርገው ይሻላል። እዚህ ጋር ትንሽ ወደዚህ ትሆን ሳይዟ ልጨምራትና እንደዚህ አፕል፣ ኦሬንጅ፣ ስክሪው ድራይቨር
እንላለን ማለት ነው። እዚህ ጋር አፕል፣ እዚህ ጋር ኦሬንጅ ስክሪው ድራይቨር ግን መፍቻ አይደለም። እንደዚህ እዚህ ጋር መጣ ድራይቨር። ከዛ እዚህ ጋር ይሄኛው ትንሽ ወደዚህ ሆነ መሰለኝ ብሬክፋስት ነው የሚል የዚህ የመጀመሪያው ዳታ የዚህ ሄዲንጉ በሄዲንግ የገባው እሱ ብሬክፋስት ነው። ብሬክፋስት ከዛ እዚህ ጋር ቲዲ እንበል። ቲዲ ቴክኒካል ድሪንክ ይሄ ቴብል ዳታ ነው፣ ቴክኒካል ድሪንክ አይደለም። እሺ ኮንትሮል ፕላስ ሲ እዚህ ጋር ኮንትሮል ፕላስ ቪ አንድን ጨምር ለዲነር ለላንች አረግን። አሁን ለብሬክፋስት ማድረግን ከዚህ ተመሳሳይ ስለሆነ ነው ይሄን ወደ ላንች መቀየር ነው። ይሄንን ያው ዝም ብሎ ዜሮ ምናምን እያለ ማስገባት ነው። ተመሳሳይ ባይሆን ግር እንዳይላችሁ ዝም ብዬ ነው አስገባሁት። አንድ አልኩት። የመጨረሻው የዲነር ነው። ዲነር ይሄ ደግሞ 0 0 1 አልኩት ማለት ነው። ከዛ የሚቀረን ምንድነው? ምንም የሚቀረን የለም፣ ሁሉንም ሰርተናል ብዬ አስባለሁ። እስኪ የሰራናትን ላሳያችሁ። እንደዚህ አድርጌ ወደዚህ የሰራናት ችናት አንድ ዜ ደግሞ ሳይዙን ቀንሼ ላሳያችሁ። የሰራነው ይሄ ነው። አሁን ሪፍሬሽ ነው ማለት ነው። 30ኛው ሳይዙ ቀነስ ትንሽ 30ኛው። እሺ ቴብል ቦርደር ቴብሉን ከተውኩት አይኖረውም ማለት ነው። ተሳስቻለሁ ቅድም እንደዛ ስላችሁ። ስለዚህ እዚህ ጋር ቦርደር ማድረግ አለብኝ። ቦርደር እኩል ይሆናል እንደዚህ አደርጋለሁ። እዚህ ጋር አንድ ልበለው። ከዛ ሪፍሬሽ ባለ አንድ ሆነ ማለት ነው። ነገር ግን እችን ማጥፋት አቅቶኛል። እናንተ የምታውቁ ከሆነ ኮሜንት ላይ ጻፉልኝ። ነገር ግን እንትን ይባላል ሩልስ የሚባል አትሪቢዩት አለ እንትን ላይ ቴብል ላይ ማለት ነው። እሱን ተጠቅማችሁ ኮለመኖች ብቻ በላይን እንዲለያዩ በቦርደር እንዲለያዩ፣ ሮዎች ብቻ በቦርደር እንዲለያዩ ወይም ሁሉም ወይም ደግሞ ሁሎቹም እንዳይለያዩ ማድረግ ይቻላል። እንደዛ ለማድረግ ምን ታደርጋላችሁ? እዚህ ጋር የቴብል አትሪቢዩት ስለሆነ ሩልስ ትላላችሁ። እዚህ ጋር ሩልስ ልበልና ስታይልስ እንዳልኩሉ ሩልስ እና ከዛ እዚህ ጋር ነን ካልኩት እንትን ብቻ ነው የሚኖረው ማለት ነው። ይሄ የውጭ ብቻ ነው የሚኖር፣ የውስጦቹ ይጠፋሉ። ኦል ካልኩት ደግሞ ይኖራቸዋል ማለት ነው። ሁሉም ያሁኑ ኦል ዲፎልት ነው ማለት ነው። ሌላ ደግሞ ምን አለ? ኮልስ የሚባል አለ። ኮለመኖች ብቻ ይለያያሉ በላይን በቦርደር ኮለመኖች ብቻ አያችሁት። የአፕል ኮለመን፣ የኦሬንጅ እና የስክሪው ድራይቨር እና የነዚህ ኮለመን ተከፋፈለ። ሮስ ካላችሁት ደግሞ ሮዎች ብቻ ይለያያሉ ማለት ነው። እንደዚህ ማድረግ ችያለሁ። ነገር ግን አንዷን ብቻ ለይቶ ማጥፋት አልቻልኩም። ካወቃችሁበት እንድትነግሩኝ። እዚህ ጋር ሪፍሬሽ ኮሜንት ላይ ማለት ነው። ይሄን ይመስላል ማለት ነው። በሚቀጥለው ስለምናምናይ ስለ ሮስፓን እንዲሁም ኮልስፓን አትሪቢዩቶች እናያለን። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወዳችሁት ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ድረስ ሰላም ነው።